ሰላም እንዴት ናችሁ? በዛሬው ቪዲዮአችን ላይ ቦታ ለመቆጠብ የተሰሩ የሚያስደምሙ ፈርኒቸሮችን በዝርዝር እንመለከታለን። ከኪችን እስከ ሳሎን አልጋና ወንበርን ጨምሮ እንዴት ቦታ ለመቆጠብ ታስበው ዲዛይን እንደተደረጉ እናያለን። እስከ መጨረሻው ድረስ ይዋቸው። Transforming beds. የነዚህ አልጋዎች አሰራር አዲስ አይደለም፣ ግን ከጊዜ ወደ ጊዜ እየተሻሻሉና ምቾታቸው እየጨመረ መጥቷል። ከላይ ወደ ታች አጋድመን እንደ አልጋ መጠቀማችን ብቻ ሳይሆን እንደ ሼልፍም ጭምር ያገለግላል። በተጨማሪም እንዴት በብልሃት እንደተሰራ አስተውሉ። ሼልፉ ላይ ያሉት ንቃዎች ማውረድ ወይም መንቀል አይጠበቅባችሁም። ይወድቃል ብላችሁም አትሰጉ። ተስተካክሎ በቅር ስለተሰራ መጎተት ብቻ ነው። በአንድ ጊዜ ዴስክ፣ ሼልፍ እና አልጋ ስለሚሆን ለቢሮ በተለይ ተመራጭ ነው። Take furniture. የሻወር ቤት እቃዎቻችሁን እንደዚህ ክፍት ሼልፍ ላይ ከምታስቀምጡ ከጎን ባለ ድሮወር ውስጥ መደበቅ ትችላላችሁ። በዚህም ከአቧራ መከላከልና ቦታ ለመቆጠብ ይረዳችኋል። እነዚህን ካቢኔቶች በማንኛውም ፈርኒቸር ውስጥ ልታስቀምጧቸው ትችላላችሁ። የዚህ ፈርኒቸር ዋና ገጽታው በሁለቱም በኩል በአንድ ጊዜ ወለል ብሎ መከፈቱ ነው። በአንዴ ውስጥ ያሉትን ድሮወሮችና ሼልፎች ጨምሮ ሁሉንም ማየት ትችላላችሁ። ሌላ ደግሞ ፍሪጃችሁ ውስጥ ያለውን ቦታ መጨመር መቻላችሁ ነው። ዋናው እቃዎቹን በስርዓት ማስቀመጣችሁ ላይ ነው። በሚሽከረከረው ገጽታ አማካኝነት ብዙ ቦታ ይቆጥባል። ውስጥ ያለውን እቃ ለማውጣት ከፊት ያሉትን መደረማመስና ማሸጋሸግ አያስፈልግም፣ ማሽከርከር ብቻ። ተንሸራታች ተደርጎም ተሰርቷል። ስለዚህ እቃ ስታጥቡም ሆነ ምግብ ስታበስሉ በቀላሉ ቶሎ ጨርሳችሁ ስለምትወጡ ኪችን ቤት ውስጥ ብዙ ሰዓት ማሳለፍን ያስቀራል። Fletcher Burwell Tyler Table. የመመገቢያ ጠረጴዛዎች መጠናቸው መጨመርና መቀነስ እንዲቻል ተደርገው ይሰራሉ። የአብዛኞቹ ግን ስታይላቸው ተመሳሳይ ነው። አሁን በስክሪኑ ላይ የምትመለከቱት የጠረጴዛ የተለየና ምርጥ ነው። ለምን እንዲህ እንደሆነ እናያለን። Fletcher Burwell Tyler የብሪቲሽ ካምፓኒ ሲሆን የተለያዩ የእንጨት ስራዎችን እየሰራ ያቀርባል። የካምፓኒው ስፔሻሊስቶች ይህን ጠረጴዛ ክብ እንደሆነ ማስረዘምና ማሳጠር እንድንችል አድርገው ሰርተውታል። በተጨማሪም በእጃችን ወይም በሌላ በተለየ ዘዴ ይዘረጋል። የዚህ ጠረጴዛ ሚስጥሩ ያለው ተደራራቢና የተለያየ ደረጃ ያለው መሆኑ ላይ ነው። 13 ኤሌመንቶች ያሉት ሲሆን አንዳንዶቹ ይሽከረከራሉ፣ አንዳንዶቹ ደግሞ ወደ ላይና ወደ ታች ከፍና ዝቅ ማለት ይችላሉ። Noble House Cabinet. ቀጣዩ የምናየው ፈርኒቸር ደግሞ በቦታው ምክንያት አስገራሚ ውጤት ሊያመጣ ይችላል። ምክንያቱም በጣም ብዙ ቦታ ይቆጥብላችኋል። በአብዛኛው ከደረጃ በታች ያለው ቦታ ክፍት ሊቀመጥ ይችላል። በዚህ ፈርኒቸር አማካኝነት ግን የምትባክን ትንሽ ቦታ እንኳን አትኖርም። የተሰራው በጥንቃቄ ከደረጃው ጋር እንዲቀጥም ተደርጎ ነው። ማንኛውንም እቃችሁን ልታስቀምጡበት ትችላላችሁ። Nexus 21 Furniture.
አንዳንድ ድርጅቶች በመቾታቸው ተወዳዳሪ የሌላቸውን ዘና ያለ ህይወት እንድትኖሩ የሚያደርጓቸውን አስገራሚ የእንጨት ስራዎች ይሰራሉ። የአሜሪካ ብራንድ የሆነው Nexus 21 ከነሱ አንዱ ነው። ካምፓኒው የተለያዩ ፈርኒቸሮችን ይሰራል። ለምሳሌ በማንጠቀምባቸው ሰዓት ምንም ቦታ እንዳይዙ ተደርገው የተሰሩ ቲቪ እና ፕሮጀክተር ማስቀመጫዎች። በተጨማሪም የኪችን እቃዎችን በተለየ ሼልፍ ውስጥ ገብተው በማይታይ መንገድ የምናስቀምጥበት ካቢኔት። ስንፈልጋቸው አንድ በተን ብቻ በመጫን ወደ ላይ ማውጣትና መጠቀም ያስችላል። የቲቪውም የሚገርም ነው። በሶስት አንግል ማሽከርከር እንዲሁም ወደ ላይና ወደ ታች ማድረግ ስለምንችል ሳንጣመም ተመችቶን ማየት እንችላለን። አይተን ስንጨርስ የተዘጋጀለትን ሪሞት ኮንትሮል በመጫን እንዳሰራሩ ወደ ላይ ጣራ ስር እንዲገባ፣ ወደ ታች እንዲወርድ ወይም ከግድግዳ ውስጥ እንዲገባ ማድረግ እንችላለን። በተለይ አብዛኛውን ጊዜ ጣራ ላይ ያለውን ቦታ በማንኛውም መንገድ ስለማንጠቀምበት ወደ ላይ ጣራው ጋር እንዲቀመጥ መሰራቱ ከሌሎች አንፃር ቦታ ቆጣቢና ምርጥ ፈጠራ ያደርጋል። እስከ 75 ኢንች ቲቪ ድረስ የሚችል ሲሆን ቲቪውን ማስገባቱና የማስወጣቱ ሂደት አስተማማኝና ፈጣን ነው። The M Furniture. ይህ አስደናቂ ቦታ ቆጣቢ ቃ በሲንጋፖሩ ካምፓኒ The M ተሰርቷል። እነዚህ ፈርኒቸሮች ከዚህ በፊት ከምንጠቀምባቸው የእንጨት ስራ ውጤቶች ተጨማሪ ስራም ስላላቸው ትንሽ ቦታ ላላቸው ቤቶችና ለአፓርትመንቶች ተመራጭ ናቸው። ለምሳሌ መመገቢያ ጠረጴዛውና ወንበሮቹን ለመጠቀም ፈልገን ስካላውጣናቸው ድረስ የተደበቁ ናቸው። ይህም ብዙ ቦታ ይቆጥብልናል። Resource Furniture Bench. ቀደም በሰከንዶች ውስጥ መጠኑን የሚጨምር ጠረጴዛ ይተናል። አሁን ደግሞ ከማንኛውም ጠረጴዛ ጋር የሚሄድ የሚታጠፍና የሚዘረጋ ወንበር እንስኪ። ይወንበር ሳንዘረጋው በፊት አንድ ወይም ሁለት ሰው ብቻ ሲያስቀምጥ ከዘረጋ ነው በኋላ ሰባት ወይም ከዛ በላይ ሰው ያስቀምጣል። Smart Kitchens. አሁን ደግሞ ዘመናዊ ሰዎች ብዙ ጊዜ ስለሚያሳልፉባቸው ቦታዎች ማለትም እስቲ ስለ ኪችን እናውራ። በዛሬው ጊዜ አምራቾች የኪችን እቃዎችን ስማርት እንዲሆኑና ለአጠቃቀም ምቹ እንዲሆኑ ለማድረግ በመስራት ላይ ይገኛሉ። ለምሳሌ motion sensor የተገጠመለት ካቢኔት ማየት ይቻላል። በአብዛኛው ኪችን ውስጥ እጃችን ቆሻሻ ወይም እርጥብ ሊሆን ስለሚችል ካቢኔቱን ሳንነካ በመጠቆም ብቻ ይከፍትልናል። ይብቻ አይደለም። በአሁን ጊዜ በቦታ እጥረት ኪችናችን ከሳሎናችን ጋር አንድ በሚሆንበት ጊዜ መፍትሄም ተተዋል። ምግብ ለማብሰል የምንጠቀምባቸው እቃዎች ስቶቭም ሊሆን ይችላል፣ መሸፈኛ ፈርኒቸር በተለያየ መንገድ ተሰርቷል። በተጨማሪም ተነቃቃይና ምግብ ለማብሰልና ለማቅረብ የሚጠቅም ቦታ ቆጣቢ ፈርኒቸር ጨምሮ አቅርቧል። ዘንላችሁ የመጣናቸው ፈጠራዎች እነዚህን ይመስሉ ነበር። ይህ አዳዲስ የቴክኖሎጂ ፈጠራዎችን በአማርኛ የሚቀርብበት ቻናል ነው። ኮድዳችሁት ላይክ ሼር ሰብስክራይብ በማድረግ አበረታቱን። የሳምንት ሰው ይበለን።